በአምሯቹ ላይ ትልቅ ተጽዕኖ የሚያመጣ ወይም አምሯቹ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው አእምሮ የምትከፍለው ሳክሪፋይ ወሳኝ ነው አንተ ከአምሮ ውጭ ልትሆን ሰው ማሸነፍ ካለበት የራሱን አምሮ የጦር ሜዳው የራሱ በህይወት ውስጥ እንዲሱም ሰው መሆን ትፈልጋለ የተለወጠ ማንነት ይዘ መውጣት ትፈልጋለ መንገዱ አንድ ነው ነው ማስተካከል በህይወት ስትኖር ልታስተካክል የተፈቀደል ነገር ቢኖር አእምሮክ ነው አእምሮህን እንዴት ነው የምታስተምረው አእምሮ ክርሻ ነው ብያለ አእምሮ ለውጥ እስካላገኘ ድረስ ህይወት ህይወትህ ተመሳሳ አእምሮ የተማረውን ነገር ነው ያሳያል አእምሮ እንደ እርሻ ተካልበት ይበቅላል ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ነፍስ የሚያመለክቱት ስላም የዛን ጊዜ እውቀትን ስታበዛ ይላል ከዛ በኋላ እግዚአብሔር መራ ታውቃ አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው ቤዚክ የሆነ ጭንቅላትን የሚይዝ ነገር ነው አምሮክ ያንተ አቅም ነው አእምሮክ ያንተ ችሎታ ነው ያንተ ምጥቀት ነው አእምሮክ ከልቤ ነግረሃለሁ መንፈሳዊ ህይወትህን የሚያሳድግ ነው ሰላም እናንተ ይሁን ው ዳንኤል ጌታቸው የእናንተ ቤተሰብ በዚህ አእምሮ ትምህርት ላይ ትልቁ ሚና የሚጫወቱ ብዙ ነገሮች አሉ ምሳሌ አእምሮ የሚያስባቸው ሀሳቦች ያው ነ በሚል እናምናለን ነገር ግን አንድ ትልቅ ነገር ማስተዋል ያለብን ከአእምሮ ውስጥ የሚወጣው ማንነት ነው አንተ ሆነክ የምትገኘው ስለዚህም አንተ የሆንከው አእምሮ ውስጥ የወጣው ማንነት ነው ማለት ነው ስለዚህም አንድ ትልቅ ነገር አስተውል በህይወት ውስጥ ማን ነው መራክ ያለው ሰዎች አንተ ወይንስ ደግሞ ተፈጥሮ አካባቢ ትምህርት ቤት ፖለቲካ አገር አካሄድ ዘረኝነት ጎስጠኝነት ወይንስ ማን ነው መራክ ያለው አምሮክ ተቀብሎ የሚሮጥ ነው ስለዚህ አእምሮክ ተቀብሎ የሚሮት ከሆነ የአእምሮውን መስመር ማስያዝ ግን ያንተ ፋንታ ነው አምሮን ወደሚቀጥለው ምዕራፍ የመውሰድ ጉዳይ ያንተ ጉዳይ ነው ስለዚህም እግዚአብሔር የሚፈልገው አምሮን በየትኛው ሳይት ታሰለጥናለ የሚል ነው ደግሞ ይጠብቀሃል የምታሰለጥነ አንተ ነ እየጠበቀክ ያለው ራሱ እግዚአብሔር ነው ማለት መልካም ይሁን ክፉ ይሁን የትኛውን አስተምረው እንደሚያይክ ይጠብቀሃል እግዚአብሔር በነገራችን ላይ አምሮን እንጂ የሚጠብቀው የስጋ ፊዚካል እድገትህን ምናምን አይደለም እግዚአብሔር የሚጠብቀው አምሮን አእምሮ ሲያድግ ሁሉም እንደሚያድግ ያውቃል አምሮ ሲያድግ የሰው አቅሙ ችሎታው ሁሉ ነገሩ አምሮ ውስጥ እንደሆነ ያውቃል ከ አእምሮ ጋር ያለ አስተሳሰብ ምን ይመስላል ስለ ም ስለ ም ስለ ሌሎች አማልክቶችም ስለ ሁሉም አምሮ ምን ይላል ምን ይቀበላል ምን አይቀበልም በምን ይታመናል በምን አይታመንም ስለዚህ አምሮክ ነው ጌሙን የሚጫወተው ማለት ነው ስለዚህ ለአምሮክ የምሰጠው ስፍራ ትልቁን ስፍራ ይይዛል ብዬ ያምናለሁ ስለዚህም በጌታ በኢየሱስ ስም የሚያምን ሰው የክርስቶስ አምሮ አለን ሲባል የክርስቶስ አምሮን ዴቨሎፕ ታደርገዋለሁ ምንም እንኳን መንፈሳዊ አምሮ ተሰጣችሁ የሚል ቃል መጽሐፍ ቅዱስ ሲያስቀምጥም። ያ መንፈሳዊ አምሮ ቃሉን በማወቅ ወይም ደግሞ መልካም ነገር ፊድ በማድረግ እያሳደግከው የምትሄድ ነው ምክንያቱም መጽሐፍ ቅዱስ ምን ይላል ን መጽሐፍቶችን እንድታነብ ይፈልጋል መንፈሳዊ ህይወቶችን እንድትኖረው ይፈልጋል መንፈሳዊ አስተሳሰብ እንድታ እንድታደምጥም ይፈልጋል ስለዚህም መንፈሳዊ የሆኑ ነገሮች ሁሉ ለግባትህ ወሳኝ ናቸው ከመጽሐፍ ቅዱስ ቀጥሎ ማለት ነው እንግዲህ አው ያህል ካልኩ ወደ ህይወት መጨረሻ ላይ ለመምጣት ወይም ደግሞ ወደ አንድ ደረጃ ለመምጣት አንደኛው ትንሿ ክፍል ደግሞ ራስህን ከመጥላት የሚነሳ አስተሳሰብ የሚል ነው ዛሬ የምንመለከተው ምክንያቱም ዛሬ የምንመለከተው ይሄኛው በጣም ወሳኝ ክፍል ነው ሰው ራሱን እየጠላ መኖር ከቻለ እጅግ በጣም አስቀያሚ ነው ብዙ ሰው ደግሞ ራሱን በመጥላት ነው የሚኖረው ወይ ባሳለፈው ወይ በወደቀው ወይ በተነሳው ወይም ከዚህ ቀደም በተለማመደው የአእምሮ ሲስተም ራሱን በዛ ከቶ እያሰቃየ ይኖራል ለምንድን ነው እያሰቃየ የሚኖረው ሲባል ራሱ መርጦ ነው ያንን እየኖረ ያለው የተፈጠረው ነገር ተፈጥሯል የሆነው ነገር ሆኗል ወይም የተደረገው ነገር ተደርጓል ወደኋላ ተመልሶ የትናንቱን ወደ ዛሬ አምጥቶ የሚኖር ሰው ማለት ነው ልንገራቸው አብዛኛው የዓለም ህዝባችን የሚኖረው የኋላውን ወደፊት አምጥቶ ነው ለምን ሲባል የፊት ማሰብ ስላልቻለ የፊት አዲስ ምዕራፍ መክፈት ስላልቻለ ወይንም ደግሞ ወደፊት ማሰብ አቅም ስለሌለው እንዲህ ብዬ እሱ ነው የሚሻለው በጣም ቆንጆ አባባል ወደፊት ማሰብ አቅም ስለሌለው ምን ማለት ነው ወደፊት ማሰብ አቅም የሌለው ሰው ይሄ ማለት ምን ማለት ነው ትናንትናን የምታስብ በትናንት ህይወት የምትገባ በትናንት ህይወት የምትወጣ ሰው ከወንክ ወደፊት ማሰብ አትችልም አለ ወደፊት የሚያስብ ጭንቅላት ውስጥ የለም ማለት ስለዚህ ወደፊት የተመገብከው ነገር የለም ሀሳብ የለም ነው ያልኩ ይሄ ምግብ እየበላ ነው አደለም አደለም እያልኩ ያለው ነገር ግን ሀሳብ የለህም ወደፊት የሚያስብ ሀሳብ የለ ለምንድን ወደፊት የሚያስብ ሀሳብ የሌለ ሲባል ከምን የተነሳ ነው ሲባል ያደክበት የኖርክበት ወይንም ደግሞ ራስን ያስለ ጠንክበት መንገድ ስለሆነ እንጂ ሴጣን ወደፊት እንዳታስብሎ ጭንቅላትን አላሰረውም ነገር ግን ወደኋላ አምጥተ የኋላውን ወደፊት አስታስባል ማለት ነው እንዲህ ብዬ ልናገር ጊዜ ያለፈ ጊዜ በምንም ታምር ይሁን ልትገዛው የማትችል በምድር ላይ ቁጥር አንድና አንድ የመጀመሪያና የመጨረሻ ያለፈውን ጊዜ ኋላ አምጥተ ወደፊት መግዛት አትችልም ያለፈው ጊዜ እንዲ ነበርኩ ያለፈው ጊዜ እንደዛ ነበርኩ ያለፈው ጊዜ የተሳካለት ነበርኩ ያለፈው ጊዜ እንደዚህ ነው አሁን ማነክ ነው በቃ ጌሞ ያለው አሁን ማነክ ነው አሁን ያለበትን ነገር አት ኖረው እኔ በጣም የሚደንቀኝ አንድ ጊዜ የፋዘር ጓደኛ የሆኑ ሰዎች እንግሊዝ ሀገር ላይ ተገናኘን የፋዘር ጓደኛ ናቸው ና ማቃቸው እዚህ ኮሎኔል ናቸው በጣም ትልቅ ስፍራ ያላቸው ማዘዝ ምናም ምናምን የሚችሉ ሰው ናቸው እንግሊዝ ሀገር ገብተው እኛ ጋር ስራ ለመስራት ማለት ያኔ በጣም እንደገባሁ ነበር ና እንግሊዝ ሀገር ስለዚህ እዛ ስራ ለመስራት ስደርስ እሳቸውም እዛ ቦታ በስራው ቦታ ላይ ተገናኘን እኔ አቃቸዋለሁ ስለዚህ ያው በጣም አከብራለሁ የምንሰራው ስራ የድስት ማጠብ ነው ማለት ድስት እያጠብን ነበረ እና ምንሰራው እሳቸውም እንግዲህ ያንን ስራ ኪችን ወርክ ነው እና የኩሽና ስራ ነው እና ስለዚህ የእኛ የማጠብ ሳህኔ ማጠብ ምናምን ነበረ እና እሳቸው እዛ ለመስራት መጡ ተያየ እና ደነገጥኩ ከዛ እሳቸው ቆሙ እና ዩ ሲያው በብዙዎቻችን አበሾች ነን እና እና ደግሞ በጣም ወጣቶች ነን ልጆች ነን ከዛ እንደዚህ አሉ ስሩ እናተ ምናምን አንድ እሳቸውን የማያቅ ማን እንደሆኑ የማያቅ እንደዚህ የሆነ ሰው መጣ ሲመጣ ማለት አበሻ ነው እሱም ና ሲመጣ ምን ቆመታ አለ ግባና ና አለው ድስቱ እኔ በቁም ስቆም እንኳን ድስቱ ይውጠኛል የዛ ጊዜ ሰውዩ በ ማን እንደሆንኩ ታቃለ እኔ ማን እንደሆንኩ ምናምን ምናምን እያሉ ይናገሩ ጀመር እውነተኛው ነገር እውነት ነው ኮሎኔል ናቸው እውነት ነው የተከበሩ ናቸው እውነት ነው ትልቅ ሰው ናቸው ነገር ግን እኚህ ሰውዬ አሁን ግን በቃ አንደኛ ኪችን ፖርተር ናቸው ላስል ትናንትና የሆኑት ለዛሬ ግባት ሊሆናቸው አይችልም በቃ አለቀ እንደ ትናንቱ ማዘዝ አይችሉም እንደ ትናንቱ ማስወጣት እንደ ትናንቱ ማሰር እንደ ትናንቱ ማስገባትና ማስኬድ አይችሉም ነገር ግን አሁን ኪችን ፖርተር ናቸው አያችሁ ትናንትና እዛው ትናንት አልፏል እሳቸው አሁን መለየውን ለብሶ ወይንም ደግሞ የሚያረጉትን ማዕረጋቸውን አርገው እዛ ኪችን ፖርተር ቦታ ቢመጡ ምንድን ነው የሚሆኑት በደም ተረዳኝ ምንም የሚሆኑ ነገር መንገድ ላይ ቆመው ወታደር አስራ አለቃ ኮማንደር ምናምን ሰብስበው ና ምናምን ቢሉ ማንም የሚሰማቸው የለም እሳቸው ኪች ፖርተር ናቸው አያችሁ ዛሬ የምንመለከተው አብዛኞቻችን ላሳያችሁ የፈለግኩት ነገር ምንድን ነው ሁሉ ትናንትና የሆንከው ነገር ለዛሬ ምንም ግባት የለውም በቃ እርሳው ወደፊት ነው ለዚህም ነው ጳውሎስ ምና የኋላይን እየረሳሁ የፊቴን ለሚያዘርጋል መልካም ይሁን ክፉ ይሁን የኖርኩበት ይሁን ከፍታ ይሁን ዝቅታ ይሁን ወይም እንደዚህ ይሁን እንደዛ ሁን ኢት ማተርስ አሁን ምን ታስባለ ምን እየሆንክ ነው ስለዚህም በዚህ በምንመለከተው በዚህ የምን የምንመለከተው ራስን የሚቀጣ አእምሮ አትያዝ ነበርኩ በሚል የምትቀጣ አእምሮ አትያዝ አእምሮን አትቅጣው እባክ ትጎዳዋለ አእምሮ ማንም የለውም ከአንተ በስተቀር ማለት ማንም ሊረዳ ከ የማይችለው አካሄድ ነው አእምሮ ውስጥ በጣም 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 ብዙ ነገሮች አሉ ከነኚም ውስጥ ቁጥር አንድ ነገር ማወቅ ያለብን ነገር አንተ ከቀጣው ማን ማን ይቀበለው ማን ያንሳው ማን ያክብረው ማን ያቁመው በእውነት ነግረሃለሁ ከአንተ በስተቀር ለአእምሮ ትልቅ የሆነ እኮ ማንም የለም አእምሮህን ከመቅጣት ማስቆም አለብህ ወደሚቀጥለው ምዕራፍ ለመጓዝ ከፈለግ አእምሮውን ማስቀጣት ማቆም አለብህ እለምናሃለሁ አምሮን መቅጣት እስካላቆምክ ድረስ የትም አደርስም እንዲ ሰርተሃል እንዲ አድርጋል እንዲ ፈጽማል ዳስ ዋይ መጽሐፍ ቅዱስ ዶን ኮንደም ዩርሰልፍ ነው ያለ በቃ ራስን አትኮንን ነው ያለው በክርስቶስ ኢየሱስ ላሉት አሁን ኩነኔ የለም ነው ያለው ስለዚህ ኩነኔን ነው መጀመሪያ እግዚአብሔር ማውጣት የፈለገው የምትወቅሰው የምትቀጣውን ነገር አቁም እንድታቆም እግዚአብሔር ይፈልጋል ካላቆምከው አእምሮክ መስራት ያቆማል በዛ ነገር ላይ ተይዞ ይቀመጣል ቅጣት ነው የምታደርገው በሚቀጥሉት ቀናቶች ላይ እግዚአብሔር እንደረዳን ከነገ ጀምሮ እዚህ አእምሮን ስለ መቅጣት እናወራለን በጣም አስቀያሚና ክፉ ነገር ቢኖር በምድር ላይ አእምሮን የመቅጣት ጉዳይ ነው አእምሮን ከቀጣሁ አንዳች ስራን መስራት አይችልም አእምሮን ከቀጣሁ የትም መንቀሳቀስ አይችልም ውጤታማ ሊሆን አይችልም ስለዚህ አእምሮን እንድትቀጣ እግዚአብሔር አይፈልግም አሁ ከአእምሮ ቅጣት ነፃ እንድትወጣ ነው ክርስቶስ ኢየሱስ አንዱ የመጣው ለዚህም ነው ዋጋ የከፈለው ደሙን እስከ ማፍሰስ ድረስ የደረሰው ስለዚህ አእምሮን ከመቅጣት ነፃ ውጣ ነገ ላይ በደንብ በዚህ ነገር ላይ አጥብቀን እንመለከታለን አባት ሆይ በጌታ በኢየሱስ ክርስቶስም አእምሮን የሚቀጣ አስተሳሰብ ከዚህ ሰዓት ጀምሮ ተነሳ በኢየሱስ ስም አሜን